የኤርትራ ሰራዊት በትግራይ ህዝብ ላይ የሚፈጽመውን የጄኖሳይድ ወንጀል አጠናክሮ ቀጥሎበታል። በተለይም የሰላም ስምምነቱን ተከትሎ በርካቶች ተስፋ ያደረጉበት የኤርትራ ሰራዊት ከትግራይ መውጣት ተግባራዊ ባለመሆኑ ምክንያት አሁንም ድረስ በወረራ በያዛቸው አካባቢዎች በህዝቡ ላይ እጅግ ዘግናኝ ግፎች እየፈጸመ ነው የሚገኘው። በሰሜን ምዕራብ ትግራይ ማዕከላዊና ምስራቅ ትግራይ አካባቢዎች በሚገኙ በርካታ ቀበሌዎች በወረራ የያዛቸው የኤርትራ ሰራዊት የሚያስቆመው ጠፍቶ በየቀኑ ንጹሃንን እየገደለ ሀብት ንብረትም እየዘረፈና እያወደመ የግፍ ተግባሩ በተጠናከረ መልክ ቀጥሎበታል። የጉለመኸዳ ወረዳ አስተዳደር አቶ ሀፍቶም ገብረና የዘላንበሳ ከተማ ከንቲባ አቶ ብርሃነ በርሀ ከድብሊዩ ኢንተርናሽናል ጋር በነበራቸው ቆይታ የኤርትራ ሰራዊት በአካባቢዎቹ የጄኖሳይድ ወንጀል እየፈጸመ ስለመሆኑ ይናገራሉ። በአሁኑ ሰዓት የወረዳችን ቀበሌዎች የሆኑ በኤርትራ ሰራዊት ስር ቁጥጥር ላይ ነው ያሉት ማለት ነው። ወደ 6 ቀበሌዎች የሚደርሱ በሰራዊት ኤርትራ ተይዞ በኤርትራ መንግስት ብዙ ግፍ እየፈጸማቸው ብዙ ግፍ እየደረሰባቸው ነው ያሉት ማለት ነው። አሁንም ጩው ያለ የእንሳት ዝርፍ ያለ ህብረተሰቡ ህዝቡ እንደልቡ እንዳይቀሳቀስ ይደረጋል ይገደዳል። ብዙ ግልጋሎቱም የሚያገኙ ግልጋሎቱም የለም። ከሌላው ጊዜ በተለየ ደግሞ በአሁን ሰዓት ከተማይቱ የነበሩ መሰረተ ልማቶች እያወደመ ነው። ለምሳሌ በዚህ ሳምንት ብቻ እያደረገው ያለ ነገር ብናይ አንደኛው መንገድ ሰራለሁ በሚል ከሰርሃ ወደ ገለባ የሚወስደውን መንገድ ሰራለሁ በሚል ትምህርት ቤቱ ለሁለት ሰንጥቆ ብዙ የግለሰቦች መኖሪያ ቤቶችም ጭምር በዶዘር ያፈረሰበት ሁኔታ ነው ያለ። የኤርትራ ሰራዊት ቁጥጥር ስር በሆኑ አካባቢዎች ላይ እየተፈጸመ ካለው የጄኖሳይድ ወንጀል በተጨማሪ በ10 ሺዎች የሚቆጠር ህዝብ ከቤት ንብረቱ ተፈናቅሎ በየመጠለያ ጣቢያው ተጥሎ በረሃብና በሽታ ከባድ ጊዜ እያሳለፈ ስለመሆኑም ነው አመራሮቹ የተናገሩት። አብዛኛው ተፈናቅሎ በፋጺ በአድግራት ነው ያለው ማለት ነው። ከህብረተሰቡ ተጠግቶ ነው ያለው። እዛ ያሉ አቅመ ደካማዎች የሆኑ የማይችሉ ህፃውንትና አዛውንቶች በዚያ አካባቢ ያሉ ማለት ነው። ይህን ብዙ ግፍ ብዙ በደል እየደረሰባቸው ነው። እንስሳቸው ይዘረፋሉ፣ ሰዎቹ ይወሰዳሉ። በቁጥጥር ስር ሆኖ ብዙ ስቃይ ብዙ መከራ እያሳለፉ ነው ያሉት ማለት ነው። እስካሁን መደረስ የሚገባውን እርዳታም የህክምና መድኃኒትም ሌሎችንም ቢሆን እያገኘ አይደለም በአሁኑ ሰዓት ማለት ነው። ስለዚህ ህዝቡ ከጊዜ ወደ ጊዜ ከችግር ወደ ችግር እየማቀቀ ነው የሚገኘው። ከፕሪቶሪያው ሰላም ስምምነት በኋላ የህዝባችን ስቃይ ያቆማል ብለን ተስፋ አድርገን የነበረ ቢሆንም ስምምነቱ ይህንን ችግር መፍታት አልቻለም። ስለዚህም የፌዴራል መንግስት ስምምነቱን በማክበር የዜጎችን ሰላምና ደህንነት የመጠበቅ ኃላፊነቱ ሊወጣ ይገባል ሲሉም ጥሪ አቅርበዋል። ወራሪ ኃይሎች ማንኛውም ከኢትዮጵያ ሰራዊት ውጭ ያሉ ወራሪ ኃይሎች የመውጣት ስራ የፌዴራል መንግስት ስራ ነው የሚል ማለት ነው። በጣም እየዘገየ ነው ማለት ነው። ስለዚህ የፕሪቶሪያው ስምምነት መሰረት በማድረግ የፌዴራል መንግስት መውሰድ የሚገባቸውን እርምጃዎች ወይም መደረግ የሚገባቸውም ስራዎች እየሰራ እንዳልሆነ ነው እኔ የምገነዘበው ማለት ነው።